የተለያዩ ዌብሳይቶችን፣ አፕልኬሽኖችን፣ ፕሮዳክት ወይም ደግሞ ሰርቪሶችን ቴስት በማድረግ በተደጋጋሚ ተከፋይ መሆን እንደሚችሉ ያውቃሉ? በዛሬ ቪዲዮ ላይ የተለያዩ ዌብሳይቶችን፣ አፕልኬሽኖችን እና ደግሞ ፕሮዳክት እና ሰርቪሶችን ቴስት በማድረግ ተከፋይ መሆን የምንችልባቸውን 3 ገራሚ የሆኑ ዌብሳይቶች ነው ይዤላችሁ እየመጣሁት ማለት ነው። ለዛ ምንም ነገር ደግሞ እንዳያመልጣችሁ ከፈለጋችሁ ይህን ቪዲዮ እስከ መጨረሻው ድረስ መከታተላችሁ እንዳዘነጉ ከኔ ጋር አብራችሁን ቆዩ። ሰላም ውድ የሀሳቦች ቤተሰቦች እንዴት ናችሁ? ደህና ናችሁ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። እና ደግሞ ለማሳያችሁ መንገዶች ወይም ደግሞ ስትራቴጂዎች የመጀመሪያና ቀዳሚ ትሆናላችሁ ማለት ነው ጋይስ። እና በዚህ ቻናል ማለት ነው የተለያዩ አይነት ሌጂት የሆኑ እና ደግሞ እውነተኛ የሆኑ መንገዶች ነው ማሳያችሁ ማለት ለዛ በዚህ ቻናል ጋይስ በጣም ትጠቀሙበታላችሁ ማለት ነው ጋይስ። በኦላይን ገንዘብ ለመስራት ስትራግል ላደረጋችሁ ሰዎች ማለት ነው በዚህ ቻናል ላይ ብዙ እውቀት ታገኙበታላችሁ። ለዛ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ አጠገብም ያለውን የደወል ምልክት መንካታችሁን እንዳረሱ ማለት ነው ጋይስ። ቀጥታ ወደ ዛሬ ቪዲዮ በመግባት አንዳንድ ነገሮች አሳያችኋለሁ ማለት ነው ጋይስ። ቅድም እንዳልኩት የተለያዩ አፕሊኬሽኖች፣ ዌብሳይቶች እና ፕሮዳክት ወይም ደግሞ ሰርቪሶች ቴስት በማድረግ ወይም ደግሞ በመፈተሽ ማለት ነው በኦንላይን በተደጋጋሚ ተከፋይ መሆን የምንችልባቸውን 3 ዌብሳይቶች ነው ይዤላችሁ እየመጣሁት ማለት ነው። ቀጥታ ወደ እነዛ ዌብሳይት በመግባት አንዳንድ ነገሮች አሳያችኋለሁ። እሺ ጋይስ፣ የመጀመሪያ ዌብሳይት የሚሆነው testingtime.com ይባላል ጋይስ። testingtime.com ይባላል ጋይስ። ወደዚህ ዌብሳይት ከመጣችሁ በኋላ ይሄንን ይመስላል። እዚህ ጋር እንደምታዩት give feedback and shape the future ይላል ማለት ነው። ቴስት ኒው ፕሮዳክትስ ኤንድ ሰርቪስስ የተለያዩ ፕሮዳክት ወይም ደግሞ ሰርቪሶችን ቴስት በማድረግ ወይም ደግሞ በመፈተሽ ማለት ነው። ከዛ በኋላ ሼር ዩር ኦፒኒየን ኤንድ ጌት ፔድ ፎር ኢት ይላል ማለት ነው። እነዚህ ፕሮዳክት ወይም ደግሞ ሰርቪሶችን ማለት ነው ከፈተሽን በኋላ ማለት ነው ኦፒኒየናችን ወይም ደግሞ ሀሳባችን ከገለጽን በኋላ ማለት ነው በተደጋጋሚ ተከፋይ መሆን እንችላለን ማለት ነው ጋይስ። እና እዚህ ጋር እንደምታዩት ቴል አስ ሞር አባውት ዩርሰልፍ ይላል። ቱ ሜክ ሹር ዛት ዩ አር ዘ ራይት ፊት ፎር ዘ ስተዲ ዊ ዊል አስክ ዩ ሰም ኩዌስችን ዌን ዩ ሳይን አፕ ይላል ማለት ነው ጋይስ። ራይት ፊት መሆናችንን ለማወቅ ማለት ነው የተለያዩ አይነት ጥያቄዎች ይጠይቁናል ማለት ነው። እነዚህ ጥያቄዎች ማለት ነው 5 ደቂቃ ራሱ አይፈጅም። ከዛ በኋላ መልሳችን ወይም ደግሞ ዳታችን ማለት ነው ሰኪዩር ይሆናል። ለሱ ምንም አያሳስበንም። ከዛ በኋላ ማለት ነው የተጠየቅነው ጥያቄ ማለት ነው ማች ያደርጉናል ማለት ነው ጋይስ። ፎር ዘ ራይት ስተዲ ማለት ነው ማች ያደርጉናል ማለት ነው ከእውነተኛው ስተዲ ጋር ማለት ነው ከኛ ጋር ማች የሚያደርገን ስተዲ ጋር ማለት ነው ያንን የተጠየቅነው ጥያቄ መልስ በመውሰድ ማለት ነው ከዛ ጋር ማለት ነው ማች ያደርጉናል ማለት ነው ጋይስ። ከዛ በኋላ ማች ካደረጉን በኋላ ማለት ነው we will invite you and you decide ይላል ማለት ነው ጋይስ። ማች ካደረጉን በኋላ ማለት ነው ኢንቫይት ያደርጉናል። ከዛ በኋላ እኛ ዲሳይድ እናደርጋለን ማለት ነው ጋይስ። when a study is available we will send you email invitation ይላል ማለት ነው ጋይስ። የተለያዩ ስተዲዎች ማለት ነው available ሲሆኑ ማለት ነው በኢሜል ማለት ነው ይልኩልናል ማለት ነው። ከዛ በኋላ we will ask you a few more questions and check whether you fit our customers require ፕሮፋይል ይላል ማለት ነው ጋይስ። እና የተለያዩ አይነት ጥያቄዎች ይጠይቁናል። ከዛ በኋላ ከካስተመር ፕሮፋይላችን ጋር ማለት ነው ማች እንደምናደርግ ማለት ነው ቼክ ያደርጉልናል ማለት ነው። ከዛ በኋላ ማች ካደረገን በኋላ ማለት ነው we will invite you to participate in the study ይላል ማለት ነው ጋይስ። እና ማች ካደረገን በኋላ ማለት ነው ፓርቲሲፔት እንድናደርግ ማለት ነው ኢንቫይት ያደርጉናል ማለት ነው። ከዛ በኋላ if you accept you can pick a day and time that suits you ይላል ማለት ነው። አክሴፕት ካደረገን በኋላ ማለት ነው ተከፋይ ነው የምንሆነው ማለት ነው ጋይስ። ከዛ በኋላ ያንን ፕሮዳክት ወይም ደግሞ ሰርቪስ ወይም ደግሞ ዌብሳይቶች ማለት ነው ቴስት አድርገን ከዛ በኋላ በተደጋጋሚ ተከፋይ መሆን እንችላለን ማለት ነው ጋይስ። እና እዚህ ጋር እንደምታዩት ጊቭ ፊድባክ ሃቭ አን ኢምፓክት ኤንድ ጌት ፔድ ይላል ማለት ነው። እዚህ ጋር እንደምታዩት ማለት ነው የተለያዩ አፕሊኬሽኖች ቅድም እንዳልኳችሁ የተለያዩ ዌብሳይቶች፣ የተለያዩ ፊዚካል ፕሮዳክቶች፣ ጋጀት፣ ፉድ ኤንድ መኒ አዘር ቲንግስ ይላል። ዩ ዊል ቢ ዘ ፈርስት ቱ ዲስከቨር ፊውቸር ፕሮዳክት ኤንድ ሰርቪስ ኤንድ ዩ ካን ኢንፍሉዌንስ ዜር ዴቨሎፕመንት ይላል ማለት ነው ጋይስ። እና ይሄ ደስ የሚለው ደግሞ አጠገብ ላጠገብ ገንዘብ እየሰራ ማለት ነው እኛ የመጀመሪያ እንሆናለን። የተለያዩ ፊውቸር ፕሮዳክቶች ሲወጡ ማለት ነው እኛ ነን የመጀመሪያ የምናቆም አይደለም፣ እኛ ቴስተሮች ስለሆነ ወይም ደግሞ ፈታሾች ስለሆነ ማለት ነው ጋይስ። እና አንዳንድ ነገሮች ማለት ነው ዝቅ እያደረጋችሁ ማየት ትችላላችሁ ማለት ነው ጋይስ።
ይሄ ዌብሳይት ደግሞ ደስ የሚለው ነገር ከተለያዩ አይነት ትላልቅ የሆነ ካምፓኒዎች ጋር አንድ ላይ መስራት እንችላለን። ለነዛ ካምፓኒዎች ማለት ነው ቴስት እያደረግን ወይም ደግሞ እየፈተሽን ማለት ነው ከነሱ ከትላልቅ የሆነ ካምፓኒዎች ጋር መስራት እንችላለን ማለት ነው ጋይስ። እና እዚህ ጋር እንደምታዩት ለምሳሌ ለኤሶስ፣ ለዩቢኤስ፣ ለግሪፍጋፍ፣ ለዛላንዶ ማለት ነው እዚህ ጋር እንደምታዩት እነዚህ ትላልቅ የሆኑ ካምፓኒዎች ናቸው ማለት ነው። ከነዚህ ጋር ራሱ መስራታችን ራሱ ለኛ ትልቅ ነገር ነው ማለት ነው። አጠገብ ለአጠገብ ደግሞ ገንዘብ እያገኘንበት ማለት ነው ጋይስ። የመጀመሪያው ዌብሳይት እዚህ ጋር እንዳሳየዋችሁ testingtime.com ይባላል። ወደዚህ ዌብሳይት መጣችሁ ተቀላቅላችሁ ማለት ነው ቴስት እያደረጋችሁ የተለያዩ ዌብሳይቶች፣ የተለያዩ አፕሊኬሽኖች፣ ፕሮዳክት እና ሰርቪሶች ማለት ነው ቴስት እያደረጋችሁ በተደጋጋሚ ተከፋይ መሆን ትችላላችሁ ማለት ነው። ለዛ ወደ ሁለተኛው ዌብሳይት ደግሞ እንገባለን ማለት ነው። ሁለተኛው ዌብሳይት የሚሆነው usertesting.com ይባላል። usertesting.com ይባላል ጋይስ። እዚህ ጋር ማሳያችሁ እነዚህ ማሳያችሁ 3 ዌብሳይቶች ማለት ነው ተመሳሳይ የሆኑ ዌብሳይቶች ናቸው ጋይስ። እና ይሄኛው ዌብሳይት ማለት ነው ከዚህ ካሳያችሁ ዌብሳይት ማለት ነው ከtestingtime.com ሲሚላር የሆነ ዌብሳይት ነው ማለት ነው ጋይስ። እና እዚህ ጋር እንደምታዩት ይሄ user testing የሚለው ጋር ከመጣችሁ በኋላ ወደዚህ ፔጅ ነው የሚያመጣችሁ። get paid to share your perspective with global brands ይላል ማለት ነው guys, and a little extra money in your spare time by helping brands build better products and experience for people around the world ይላል ማለት ነው guys። እና የተለያዩ ብራንዶችን ማለት ነው በመርዳት ማለት ነው ኤክስትራ ኢንካም ማለት ነው በዚህ ዌብሳይት ማግኘት እንችላለን ማለት ነው guys። እና እዚህ ጋር እንደምታዩት ደግሞ how it work ይላል። ይሄ ዌብሳይት ማለት ነው እኛ እንዴት አድርገን ነው ቴስት እንደ ቴስተር ማለት ነው መስራት የምንችለው የሚለውን እዚህ ጋር ስቴፕ ባይ ስቴፕ ያሳየናል ማለት ነው guys። እዚህ ጋር እንደምታዩት ኢንፍሉዌንስ ዘ ቢገስት ብራንድስ ይላል፣ ሌተስት ቴክኖሎጂስ ይላል ኤንድ ኢኖቬሽንስ ካምፓኒስ ዋይል ኤርኒንግ ሰም ኤክስትራ ስፔንዲንግ መኒ ኢን ዩር ስፔር ታይም ይላል ማለት ነው ጋይስ። ስለዚህ እዚህ ጋር 4 ስቴፖች አሉ። እዚህ ጋር እንደምታዩት የመጀመሪያው ስቴፕ የሚሆነው አፕላይ ነው የምናደርገው። ሰብሚት ዩር ኢሜል ኤንድ ቴክ ኩዊክ ፕራክቲስ ቴስት ቱ ጆይን አወር ግሎባል ኔትወርክ ኦፍ ትረስትድ ኮንትሪቢዩተርስ ይላል ማለት ነው። መጀመሪያ ኢሜላችንን ሰብሚት እናደርጋለን። ከዛ ደግሞ ፈጣን ማለት ነው ቴስት እንወስዳለን ማለት ነው፣ ወይም ደግሞ ፈተና እንወስዳለን ማለት ነው። ከዛ በኋላ ወደ ሁለተኛው ስቴፕ ስንገባ ብሮዝ ይላል። አንሰር ስክሪን ኩዌሽንስ ቱ ማች with the test opportunities ይላል። new testers are released all the times ይላል ማለት ነው ጋይስ። ማለት የተለያዩ ስክሪኒንግ ኩዌሽኖች ማለት ነው እንመልሳለን። ከዛ በኋላ ማች ከሚያደርገን ስራ ጋር ማለት ነው እኛ ራሳችን መርጠን ማለት ነው መፈተሽ እንችላለን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት ማለት ነው ብሮዝ ካደረግን በኋላ ደግሞ ሶስተኛው መንገድ የሚሆነው ቴስት ማለት ነው። እዚህ ጋር እንደምታዩት share your perspective via test with you match with ይላል ማለት ነው። እኛ የፈለግነውን ነገር ብቻ ነው ቴስት የምናደርገው ጋይስ። ማች የምናደርገው ብቻ ነው ቴስት የምናደርገው። ከዛ በኋላ and help best in class brands improve their product and services ይላል ማለት ነው። ለዛ የተለያዩ ፕሮዳክት እና ሰርቪሶች ማለት ነው ኢምፕሩቭ እንዲያደርጉ ማለት ነው እኛ ቴስት እያደረግን ኢምፕሩቭ እንዲያደርጉ እናግዛቸዋለን አጠገብ ለአጠገብ ማለት ነው። ከዛ ደግሞ አራተኛው መንገድ የሚሆነው ቴስት ካደረግን በኋላ ማለት ነው አራተኛው መንገድ ደግሞ የሚሆነው ሜክ መኒ ነው የሚለው ማለት ነው ጋይስ። እኛ ገንዘብ እንሰራለን ማለት ነው ጋይስ። እዚህ ጋር እንደምታዩት ደግሞ ማለት ነው አንድ እንድታዩ የምፈልገው ነገር አለ። earn $4 for every 5 minute ቴስት ይላል ማለት ነው። በ5 ደቂቃ ፈተና ወይም ደግሞ ማለት ነው 5 ደቂቃ ውስጥ ማለት ነው አንድ ዌብሳይት ወይም አፕሊኬሽን ወይም ፕሮዳክት ወይም ደግሞ ሰርቪሶች ሊሆን ይችላል ማለት ነው እነሱን ቴስት አድርገን ማለት ነው $4 በተደጋጋሚ ተከፋይ መሆን እንችላለን ማለት ነው ጋይስ። እና እዚህ ጋር ደግሞ እንደምታዩት ለ20 ደቂቃ ደግሞ ማለት ነው $10 ተከፋይ መሆን እንችላለን ማለት ነው ጋይስ። ለ20 ደቂቃ ቴስት አድርገን ብቻ ለ20 ደቂቃ ቴስት ስላደረግን $10 እዚህ ጋር እንደምታዩት ተከፋይ መሆን እንችላለን ማለት ነው ጋይስ። እና እዚህ ጋር ደግሞ ደስ የሚለው ማለት ነው ላይቭ ኢንተርቪው ውስጥ ደግሞ ስንገባ ማለት ነው $30 እስከ $120 ከነዛ ካምፓኒዎች ጋር ማለት ነው ላይቭ ኢንተርቪው ስናደርግ $120 እስከ $30 ማለት ነው ተከፋይ መሆን እንችላለን ማለት ነው ጋይስ። እና እዚህ ጋር እንደምታዩትም ደግሞ ከተላለቁ ብራንዶች ጋር ነው የምንሰራው ከኤችፒ፣ ከሳምሰንግ፣ ከዌፌር፣ ከሲቢኤስ፣ አዶቤ፣ አላስካ እና ፎርድ ማለት ነው። አስቡት እነዚህ ካምፓኒዎች በጣም ትላልቅ የሆኑ ካምፓኒዎች ናቸው። እነ ሳምሰንግ እና ኤችፒ፣ ፎርድ፣ አስቡት አዶቤ በጣም ትላልቅ ካምፓኒዎች ናቸው። ከነዚህ ጋር በመስራት ራሱ ማለት ነው እኛ እውቀት እንቀስማለን። እውቀት ከመቅሰማችንም ደግሞ አጠገብ ለአጠገብ ማለት ነው እኛ ለነዚህ ዌብሳይቶች ወይም ደግሞ ፕሮዳክት ወይም ደግሞ ሰርቪሶቻቸውን ማለት ነው ቴስት እያደረግን በተደጋጋሚ ተከፋይ መሆን እንችላለን ማለት ነው ጋይስ። እና እዚህ ጋር እንደምታዩት ከ2000 በላይ ማለት ነው ካስተመሮች አላቸው።
40 ሀገር በላይ ማለት ነው ኮንትሪቢዩተሮች አሏቸው እና ደግሞ ከ1.5 በላይ ማለት ነው ሚሊዮን በላይ ማለት ነው ቴስተር አላቸው ማለት ነው ጋይስ። እና ይሄ ዩዘር ቴስቲንግ የሚባለው ዌብሳይት ማለት ነው በጣም ገራሚ ዌብሳይት ነው እዚህ ጋር እንደምታዩት ማለት ነው። እና ብዙ ገንዘብ ደግሞ በዚህ ዌብሳይት አሰ ቴስተር የተለያዩ ዌብሳይቶች፣ ፕሮዳክቶች፣ ሰርቪስ እና አፕሊኬሽኖች ማለት ነው ቴስት በማድረግ ማለት ነው በተደጋጋሚ ተከፋይ መሆን እንችላለን ማለት ነው ጋይስ። ስለዛ ሁለተኛው ዌብሳይት የሚሆነው usertesting.com ይባላል። ወደዚህ ዌብሳይት መጣችሁ ተቀላቅላችሁ ማለት ነው ቴስት በማድረግ ማለት ነው ለተላለቁ ብራንዶች ቴስት በማድረግ ማለት ነው በተደጋጋሚ ተከፋይ መሆን ትችላላችሁ ማለት ነው ጋይስ። ወደ ሶስተኛው መንገድ ወይም ደግሞ ወደ ሶስተኛው ዌብሳይት ከመግባቴ በፊት ማለት ነው ይሄ ቪዲዮ ውስጥ ከተመቻችሁ ላይክ ማድረግ እንዳትረሱ። ላይክ ስታደርጉ ማለት ነው እኔ እንደዚህ አይነት እውነተኛ የሆነ ወይም ደግሞ ሊጂት የሆኑ መንገዶች በኦንላይን ገንዘብ መስራት የምንችልባቸው መንገዶች ማለት ነው ይዤ እንድመጣ ያበረታታኛል ማለት ነው ጋይስ። እሺ ሶስተኛው ዌብሳይት የሚሆነው utest.com ይባላል ጋይስ። ይሄ utest.com የሚባለው እኔም በዚህ ዌብሳይት ማለት ነው በተደጋጋሚ ተከፋይ ሆነበታለሁ ጋይስ። ይሄ ዌብሳይት በጣም ደስ የሚል ዌብሳይት ነው። ከተለያዩ አይነት ካምፓኒዎች ጋር ነው ምንሰራው ማለት ነው ጋይስ። እና እዚህ ጋር እንደምታዩት the largest community of testers in the world ይላል ማለት ነው ጋይስ። earn money and learn new skills while helping world class companies ማለት ነው delivering amazing digital experience ይላል ማለት ነው። ገንዘብ እየሰራን በዛውም ደግሞ ማለት ነው አዳዲስ ስኪሎች እየተማርን በዛውም ደግሞ ማለት ነው አጠገብ ደግሞ ወርልድ ክላስ ካምፓኒዎች በጣም ትላልቅ ከተባሉ ካምፓኒዎች ጋር በመስራት ማለት ነው እኛ በተደጋጋሚ ተከፋይ መሆን እንችላለን ማለት ነው። አስቡት ገንዘብ መስራት ብቻ አይደለም ለእነዚህ አይነት ትላልቅ ካምፓኒዎች ጋር ስንሰራ ማለት ነው ለእኛ ትላልቅ ሆነ ኦፖርቹኒቲ እየከፈትን ነው የምንመጣው ማለት ነው። በዛም ደግሞ አዳዲስ ስኪሎች እየተማርን እንመጣለን ማለት ነው ጋይስ። እዚህ ጋር እንደምታዩት learn new skills, grow and connect ይላል። utest is the home of the largest community of digital freelance software testers in the world ይላል ጋይስ። ይሄ utest የሚባለው ካምፓኒ ማለት ወይም ደግሞ ዌብሳይት ማለት ነው the largest community of digital freelance software testers ነው ማለት ነው ጋይስ። እዚህ ጋር እንደምታዩት እና ደግሞ helping some of the most recognized and iconic brands provided quality digital experience to their customers ይላል ማለት ነው። whether it's improving their test skills in our academy, finding the test project to earn money or connecting with test expertise with our global communities ይላል ማለት ነው። utest has become the go-to destination for people who value digital quality, are passionate about user experience and are curious about cutting edge technology ይላል ማለት ነው guys። እና እዚህ ጋር ደግሞ እንደምታዩት how utest works ይላል። when you join utest you are unlocking new world of freelancing opportunities, learn how we match with paid testing project from our client ይላል ማለት ጋይስ። ለዛ ይሄ ቪዲዮ ደግሞ ፕሌይ አድርጋችሁ ማለት ነው ሞር ማለት ነው ዲቴል ስለዚህ utest የሚባለው ካምፓኒ ማለት ነው ሞር ዲቴል ማየት ትችላላችሁ ማለት ነው ጋይስ። እና እዚህ ጋር እንደምታዩት earn money testing for the brands you love ይላል ጋይስ። እዚህ ጋር የምታዩቸው ካምፓኒዎች ማለት ነው በጣም the largest ካምፓኒ የሚባሉ ናቸው ዓለም ላይ ማለት ነው ጋይስ። እዚህ ጋር አስቡት ማስተር ካርድ፣ ማክዶናልድ፣ ስታርባክስ፣ ቴስላ፣ ቮልክስዋገን አስቡት ጋይስ፣ ፌስቡክ፣ ጉግል በጣም ኡበር ማለት ነው ጋይስ። እነዚህ ካምፓኒዎች ማለት ነው በጣም ትልቅ ናቸው። እንደምታውቋቸው ደግሞ እነዚህ የሚያሳዩአችሁ ካምፓኒዎች እዚህ ጋር እንደምታዩቸው ማለት ነው እነዚህ ካምፓኒዎች በጣም ትልቅ ናቸው። ለእነዚህ ካምፓኒዎች ራሱ በመስራት ማለት ስንሰራ ራሱ ማለት ነው የተለያዩ አዳዲስ ስኪሎች እንማራለን። እንደምታውቁት ደግሞ እነዚህ ካምፓኒዎች ትላልቅ ካምፓኒዎች ስለሆኑ ማለት ነው ብዙ ገንዘብ ለቴስተሮች ማለት ነው ይከፍላሉ ማለት ነው ጋይስ። ለምን ትልቅ ካምፓኒና በጣም በጀት ያላቸው ካምፓኒዎች ናቸው ማለት ነው guys. And now when companies like Uber need to ensure a new feature is ready before rolling it out globally, they utilize utest to validate that it works, look and perform as expected ይላል ማለት ነው guys። እና እዚህ ጋር እንደሚለው ማለት ነው የተለያዩ ትላልቅ ካምፓኒዎች ልክ እንደ ኡበር ማለት ነው የተለያዩ አይነት ፊቸሮች ሲመጡ አዳዲስ ፊቸሮች ያመጣሉ። አፕሊኬሽኖቻቸው አዳዲስ አፕሊኬሽኖች ያመጣሉ፣ አዳዲስ ዌብሳይቶች ያመጣሉ ማለት ነው። ልክ ከመልቀቃቸው በፊት ማለት ነው እንደኛ አይነት ሰዎች ናቸው ጋር ነው የሚያመጡልን። ለምን እኛ ቴስት እንድናደርግላቸው ይፈልጋሉ ጋይስ። ምን ችግር አለበት ያ ዌብሳይት፣ ምን ችግር አለበት ያ አፕሊኬሽን የሚለው ማለት ነው ማወቅ ስለሚፈልጉ ማለት ለዛ ከመልቀቃቸው በፊት ማለት ነው እኛንን መጀመሪያ ቴስት የምናደርገው ማለት ነው ጋይስ። ስለዛ በጣም ትልቅ ኦፖርቹኒቲ ነው ከነዚህ ትላልቅ የሆኑ ብራንዶች ጋር በመስራታቸው ራሱ ትልቅ ኦፖርቹኒቲ ነው። አጠገብ ደግሞ እኛ ማለት ነው በተደጋጋሚ በእነዚህ ዌብሳይት ማለት ነው ተከፋይ መሆን እንችላለን ማለት ነው ጋይስ። እና ይሄ በጣም ደስ የሚል ዌብሳይት ነው። እነዚህን ያሳየኋችሁ 3 ዌብሳይቶች ማለት ነው ጋይስ ተቀላቀሏቸው ማለት ነው። ለምን
እንዳልኳችሁ ማለት ነው ለተላልቅ አይነት ብራንዶች ጋር ነው የምንሰራው። ከተላልቅ አይነት ብራንዶች ጋር ከመስራታችን አኳያ ደግሞ የተለያዩ አይነት እዚህ ጋር እንደምታዩት የተለያዩ አይነት ኒው ስኪሎች ደግሞ እንማራለን ማለት ነው። አጠገብ ለአጠገብ ደግሞ ኒው ስኪሎች እየተማርን ደግሞ አጠገብ ለአጠገብ ነው ቢጋኑ ኤርን ማኒ ማለት ነው አሪፍ ገንዘብ ደግሞ መስራት እንችላለን ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ይሄን ቪዲዮ ደግሞ እስቲ ከተመቻችሁ ላይክ ማድረግ እንዳረሱ። ለምን ላይክ ስታደርጉልኝ ቀደም እንዳልኳችሁ ማለት ነው እኔ ሞር ማለት ነው እንደነዚህ አይነት አሪፍ ቪዲዮ ይዤላችሁ እንድመጣ ማለት ነው ያበረታታኛል ማለት ነው። ለዚህም ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ። ምንም አይነት ጥያቄ ደግሞ ካላችሁ ጋይስ ከታች ኮሜንት ላይ አስቀምጡልኝ። እኔ ወዲያውኑ ማለት ነው ሪፕላይ አደርግላችኋለሁ። ምንም ያልገባችሁ ጥያቄ ካላችሁ ወይም ደግሞ ግር ያላችሁ ነገር ካላችሁ ማለት ነው ከታች ማለት ነው ኮሜንት ላይ አስቀምጡልኝ። እኔ ወዲያውኑ ማለት ነው እመልስላችኋለሁ ማለት ነው ጋይስ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል ጋይስ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።